ነው። መጀመሪያ እርጎ ላደርጋለሁ። እንዳልቃጠል እሳት አላበራውም። አረ ምንድነው ያጠበቃት? ዋው አሳን ካስል ልትጥማለች። ማማ አስቀምጩ ልበላለሁ ሲጨርስ። ትሮሮ አፈረስኳት ግን ሳንካስል ነበረች። አይብ ሰርታችሁ ልትጋለጩ ወተት ነው እርጎ ነው የምትሰሩት። ይውቷ ይወጣ ነው። አሁን በክዳኑ አችቶ ላደርጋለሁ። ሁለት ማንኪያ ማድረግ ልትችላላችሁ። ፍርክስክል ያርጋል። አሪት ማሰል ተፈረካክሰች ነው። እስከምትፈላ እርጎዬ ላስላርጋት። መደፋት የለበትም። Tastes so good. ሆዴ ደስ አለው። እንዴት አይብ እንደወጣ ራሳችሁ ማጂክ አያችሁ። ማጂክ ወደ አይብ ቀየሩ። አያችሁ እንዴት እንደፈረቀቀሽ። አሁን አጥልሌ ላሳያችሁ። ጥልሎ እንደዚህ ሆኖልኛል። ትንሽ ቀዝቅዝ እንዴት እንደሚሆን ላሳያችኋለሁ። ይሁት እንዴት እንደፈረቀቀሰ። አይብ እንደዚህ ነው የሚሰራው። የሚያምር አይብ ነው የሰራሁት። ቺቺ ነው የሚለው። አልትቀመስ። ይሄ አይብ በጣም ነው የሚጣፍጠው። እቺ በዶሮ ወጥ ላሳርጉ። በጣም ነው የሚጥመው። እናንተ አይብ እንዳትገዙ። እዚህ ነው የሚሰራው ሳስተምራችሁ። አንዴ ልቅመሳት። ያሚ ዴሊሽስ። በጣም እንዳፍቶ ቤታችሁ ስሩ። የምትፈልጉ ምግብ ካለው ኮሜንት ላይ ጻፉኝ። ኮፒ ሼር አድርጉ። ከፈለጋችሁ ፎሎ አድርጉ። ባይ ባይ።